እንትን ፈልጌ እኮ ነው። ምን ሽንት ቤት ነው? ሶፍት እንደሆነ አላስኩም። ጋዜጣ ምናምን እዛው አለ ወይ ደግሞ የብርጭቆ ወረቀት ምናምን እዛው መጠቀም ትችላለህ። አረ እንደዛ አይደለም፣ እንትን ብድር ፈልጌ እኮ ነው። ምን ብላ አምጣ ገንዘብ ጠይቃለህ እንዴ? ለሌላ ጊዜ ማለት ነው ተብሎ ታምጦ ሽንት ቤት እንጂ ገንዘብ አይጠየቅም። አይደለም እኮ እንትን እኮ ይሄ አሳዛኝ ድምፅ ላወጣ እኮ አሳዝናኝ እኮ እንድሰጠኝ። አሳዛኝ ድምፅ ከምታወጣ ዘፈን አታወጣ? እኛንም ከብድር ትገላግለን ነበር። አረ ዜኑሻ በናትህ ለዛሬ ቅበሬን በቃ። በምታምን ይሻል። ይኸውልህ መቅበር የእድራችን ስራ ነው። ባይሆን ላሳውቅልህ። ለነገሩ አሁን አትሰብሰቡ ስለተባለ ጓሮ ቅበሩት ይሉ ነው። አረ ዜኑሻ በናትህ አንደኛ ነገር ትንሽ ብር እኮ ነው የምጠይቅህ። ደግሞ ነገ በዚህ ሰዓት የሚመለስ ብር እኮ ነው። ይኸውልህ ነገ ምናምን ነገር የምትለውን ነገር ተውና ስለ ብድሩ መጠንና ስለ አከፋፈሉ ሁኔታ አስረዳኝ። እንዲሁ ልደበርበት ነገ ትሙት ዛሬ ትሙት አለቅ። እንግዲህ ምን መሰለህ፣ የብድሩ መጠን 200 ብር፣ ያከፋፈሉ ሁኔታ ደግሞ ነገ በዚህ ሰዓት የሚመለስልህ ብር በቃ። እስኪ ማለት ሙት ሆና እኔ ልሙት ነገ መነካካት አይቻልም። ይኸው እሺ፣ እዚሁ በቃ ርቀቴን ጠብቄ እኔ ልሙት። ሌላ መሀል አተን ሆነ ልሙት የምትለኝ? እንደ አንተ ከሞትክ ማን ብር ይከፍላል? እሺ ከአንተ ነጥለኝ አልሸሹም ዞራሉ። ያው እኮ ነው ከአንተ ከኔ ተነጠልክ ማለት እኮ ሞትክ ማለት ነው። እሺ በቃ ዜኖሽ፣ ይኸው በቃ አፈር አድርጎ ያስቀረኝ በቃ። ድሮስ ምን ነበርክና ነው አፈር የሚያደርግ? አመድ ነበርክ? አላ ዜኑ በእናትህ የምሬ ነው። በቃ ነገ በይስታ ትመልስልሃለሁ። ምንድነው የምታቀብደው? በመጀመሪያ አሁን ብድር የሚጠየቅበት ወቅት ላይ አይደለም ያለ ነው ሲጀመር ማለት ነው። ሲቀጥል ደግሞ አንተ ብድር የመጠየቅ ተቋሙ አቋም የለህም። ምን እንደዚህ ብተባበር? እኔ የምፈልገው ለዛሬ ብቻ እንድተባበረኝ ነው። ከዚህ በኋላ አላስቸንቅም። ምን መሰለህ፣ እንዳልከው ነገ እጅ ላይ ገንዘብ ይገባል አይደል? አዎ አባቴ። ይኸውልህ ነገ በዚህ ሰዓት ባለ ዕዳ ሳልሆን ዕዳህን ከፋይ ነኝ አባቴ። ስለዚህ ቆፍጠን በልና ከጉዳዩ ቀድሞ የመጣው ችግርህን ለነገ ከዚህ ሰዓት አሳልፍ። ምን ነው የኔን ብድር መጠየቅ እንደ ሀገራችን ምርጫ እንዲረዘም ፈለግ? ጫማ ያለ ካልሲ እንደማይለበሰው ሁሉ ጉዳይም ከጉዳይ ማስፈጸሚያ በፊት ቀድሞ አያውቅም። ስለዚህ ሲክለፍለፍ የመጣው ችግርህን ለነገ ከሰዓት አሳድር እና እስካሁን ድረስ ሙድ እያስገቢ ነው ማለት ነው። እንደዛ ነው ሀሳብህ? ተጫወትክ? አይደለም አይደለም ባቢ፣ ተረጋጋ። አሁን የጠየከኝንም ያህል ብር በየደቂቃው እያስከፈሉ የሚመክሩ አሁን እኔ ልክ የሰጠው አሁን የሰጠውን አይነት ምክር የሚመክሩ የስነ ልቦና ሐኪሞች እንዳሉ አታውቅም? ተው እንጂ ባቢ ተው። ገና ለገና ካልሲ ነጋዴ ነው ብለህ ንቀኸኝ ነዋ። እናንተ ና እኔ ላይ ሙድ የምትይዘው አንተ አልኩ። አንተ እኔ ላይ ሙድ ያስክ ማለት ነው? እዛ ነው የምታስበው? አንተ እኔ ላይ ሙድ ያስክ አንተ ልኮ ነው ምን አተው ምን አንተ ላይ ሙድ መያዝ ነው ወይ? አንተ ራሱ ሙድ ያስክ ብለህ ሰው ስልክ ጥምዶ የሚያዝ ራሱ ሙድ የሚያዝ እንደሆነ አታውቅም? እናንተ ምን አላዳ መሆኑ ነው? እኔ ሙድ የሚያዝ ይቺ የተራበሽ ቤት ውስጥ ሁለት ጋበኛ ተደባልባችሁ እንዴት ነው ምት ይችላል? ስማ እዚህ ጋር ማለት ምንም አይነት ቆይ አዳምጡና፣ ይሄ ማለት አንድ የልስጥሮ ቃል ላይ ሁለት እግር ጫማ በአንድ ጊዜ ካጠረኩ እንደማለት። ምን ይላል ይሄ? ዶሮ ብታልም ጥሬዋን አሉ። ስንት ቲማቲም ሳጥን እያለ ሊስትሮ ሳጥን ምሳሌ ትሰጣለ? ተውቶ አንተ ተው፣ እጅን ሰብስ። ምን ይላል? እስኪ አሁን የቲማቲም ሳጥን ተመልከቱ። በመቶ የሚቆጠሩ ቲማቲሞችን ውስጡ ተደጋግፎ አስማምቶ ይዛል አይደል? እስኪ ቲማቲምን ከአበባ ወይም ከዱባ ጋር አስቀምጧቸው። ምን እንደሚፈጠር ታውቃላችሁ? የኔም ኑሮ እኮ እንደዛ ነው። እኔ ቲማቲም
ጉልበተኛው አባቢ ደግሞ አባቡ ነው ካጨፈለኩ ይያለ በነገራችን ላይ አተ ቀደም ከሳጥም ምናም ቲማቲም ምናም ጋር መሳሰልኩ ይነግር ያስተላልቀን እንደሚችል ታቃለህ ይወልደኝ እዚህ ግን አሳርፈልኝ እሺ ሰንታ አደረለ አባብ ነው ሲሰደም ይሄ ዱባ የሆነ ልጅ ምን ነው ሲባል እኮ አደኛው አባም ይችላል አንደኛው ዱባ ከይፈል ምናምን ሽንኩር ምን ማደባዩ አታክልታ ከፒያሳ ተነስተ እሽ ጃልሜታ ነው ወይስ ምን አቤት ነው የሚጠው አባናት ዝም ብሎ ነው እኔ እኮ ባንድ ማደምን በላሰውሽ ነኝ እንደጋራም እንደወንድም ስለምን ተያይቁ 200 ብር አብድረኛል እሱ ግን እንደዛ ይሄ ገንዘብ ባኛ 10 መንገዶች ብሎ መጽሐፍ ጽፎ ማሳተሚያ እንደጠው ሰውዬ እኮ መክሮ ይኸው ጉድ ሙድ ነው ያዘኝ። ጥፋት አለ። አብራችሁ ስለበላችሁ ብድር መጠየቅ የለብኝ። አብራችሁ የበላችሁ የድሪ ጥራት ወይ ደግሞ ኑሮ ውድነት ነው እንጂ የፍቅራችሁ ብዛት አይደለም። አረ እኔ ጥፋተኛ ብናለ ከዚህ በኋላ ከሱ ጋር በትር ያልበላም። አይደለም በትር እሱ የበላው ምግብ ራሱ አልበላም። ያው እንግዲህ እኛ ውሳኔ ይሄን እና ከብራ አይደለም። እኛ ከብራ አፈጣጣሙ ነው እግዚአብሔር ይጣ። ግን ማለት ነው የዚህን ሹሮ አልበላም ብለህ ጥብስ ልትበላ ቅቅሬት በላ ነው ይህ አይካለና አንተ ነው ደግሞ ዜኔ ምን አለበት ወንድም ነው አይደል ይሄ ልጅ ወገን ነው ምን አለበት ካለ ብታበደ ይህን ያህል ገፍተህ የምግጥን ጥያቄ እስኪያነሳብ ምግጥን ደግሞ አይደለም ለሱ ለኤርትራም አልጠቀምም አንገሴ ለአዘጠኝ አይጠቅምም አንተ ደግሞ ምንድነው ስለመገንጠል የምታወራው? መገንጠል እኮ ራሱ መብሰል ይጠይቃል። አሁን ለምሳሌ ማንጎ ከዛፉ ሳይበስል አይገነጠልም። ሳይበስል ከተገነጠለ ይበሰብሳል ማለት ነው። አንተ ሰው እኔ ምንም እንደዚህ አይነት ነገር አንተ ሰው እንደዚህ አይነት ፖለቲካ ምናምን አይመችም። ስማ ኮሮና አመለጥ ኩብዬ ቤቴ ብገባ በኮሮና ለዛስ ገጨኝ ነው እንዴ? እኔ እንደዚህ አይነት ነገር ነው እሺ ለምሳሌ ባንተ ሟን ልለጽ አንድ ጫማ ለማገንጠል ባንስ 2 እና 3 አመት በደንብ መረገጥ አለበት። ልክ ነው። እንደዚህ ቢት ሲደረግ ጭቆናና መረገጥ በቃኝ ብሎ እንደሚገለጠው ማለት ነው። አረ አንተ ሰውሽ ምን ይሆናል? ምንድነው? እኔ ወዴት ነው ያመራን ያለው? ምንድነው ይሄ ወዴት ነው? ለማንኛውም ብድር መጠየቅ አልተሳሳትክም። ሲታቱ ግን ስትከላከል መፈንዳት ነው። ልክ ብላ ወጣ ምን አለችኝ? እንኳን ከአገሩ ትንሽ ብትርማ አገሩን ለመሳገር ተመልከት። ሄዳ እንትን ብድር ትጠይቅ። ብድር ስትጠይቅ አንሸጥም ስሏት ምን ታደርጋለች? በቃ ቢያንስ እንኳን ወይ እርዳታ ይቀርልኝ ብላ ሸርሸት ትላለች። እንዴ ለምን አታረጉኝ? በጉዝጉዝማ ተጉዝጉዞ ነበር እኮ። ያው እኔ ብድር ምናምን መጣት ደስ እንደማይለኝ ስለማቅ ነው መሰለኝ ሁለተኛው ነው ደግሞ ጆርስ። አረጋግም ምን አትል። እኔ ደግሞ እኔ እኮ ነገ እኮ መልሼ ልሰጠው እኮ ነበር። ዝም በል ደግሞ አፋለ ብለህ ታወራለህ። ባለፈው ካኔ ላይ ራሱ እመልሳለሁ ነገ ብለህ ምለህ ተጋዝተህ ወሰድከውን 50 ብር መስመለስክና ነው ደግሞ ብድር ተከላከልኩ ብለህ ለእኔ ለራሴ የምትነግረው? ይዘህ ጊዜ እኮ ብመልስልህ ነበር። እኔ አንተ ለሸመጥጥ እኮ አስቤያለሁ ነበር። ግን ያው ምን ቲማቲም ከመሸከር ቲማቲም አከፋፋይ ሆኖ አገኘኸው? ጁስ ቤት ምናምን ጭማቂ ይሄ አትክልት አከፋፋይ ሆኖ አገኘኸው? ምን ሆኖ አገኘኸው? ምን ልክሱ ብድር ለማመለስ ሌላ ሰው ገጀ ስብድር አልሰጠህም ማለት ምን ላርግሽ? አሁን ገና ካገሪ ትንሽ ተማር። ለምሳሌ ማለት ነው ኢትዮጵያ ከቻይና ብድር ትጠይቃለች። ብድር ስትጠይቅ
ይሰጣታል አይደል? የምትከፍለው እንዴት ነው ማለት ነው? ካይለም ባንክ ተበድራል። ግባ አይደል? ትሉዋ ካይል ነውስኩ። ለማንኛውም ምን ነው አፍንጫን ይዤ ነው የምቀበል? አለበለዚያ እነናንተ ማባራ ጦርነት ውስጥ ነው የምንገባ። አቦ ተቀበለለን ይሰጣል ምንድነው ያ ነገር የምታወራው? ይሰጣ አይደለም እኮ ነገር ማለት ነው። አንተ እንዴት እንደዚህ እኔ ምን ይሄ ወይ ስራ ፒስ ነው ነገ መመለስልህ 50 ብር አበድረኝና እዚህ አፍንጫ ይለው ብለህ እንት ብላን ተብይ ነው በኋላ እርስ በርስ በሚፈጠረው ቁጥርነት አንተ ሰላም አንዳትም ላንተ አዝኝ እኮ ነው። ስማ ወይ መጀመሪያ ምንድን ነው እኮ 50 ብር አበድረኝ ልትለጠፍ ነው እንዴ? ምን ልትሆን ነው? ያማልን ለተለጠፈ ነው ወይኔ ይሳኮር አንተ ነህ ምን ዲዛይነስ ንግግር ጥላቻ ንግግር የምትናገሪ ምን ሆነ ነው አንተ እንዴ ተናገሪ እኮ ጥላቻ ንግግር 50 ብር ስጠኝ ብሎ የጥላቻ ንግግር ተናገረ ይሄ ሰው እ የግድያ ሙከራ ነው የፈጸመው ግድያ ስለዚህ መገደል እርምጃ መውሰድ አለበት ይወላጅ ይሄው የጋራ ጣላታችን ነው ተስማማችሁ የጋራ ጣላታችን ነው ስለዚህ ሶስት አማራጭ አለን በዚህ አማራጭ መሰረት ምን እናደርጋለን መጀመሪያ ላይ በፎጣ ገርፈ ከዛ በብሩሽ ልጎርሰው ወይስ በፎጣ ወልወል አድርጌ በብሩሽ ልፈንክሰው አይወለዳ በፎጣ ምን ሲላል ምን አምናርግ ይግረሉ ወስን ወቅ አይ እኔ ወለተኝ ማሳፍ ተስማምቻለሁ ማን ነው እኔ ቸኩል ኮኮ ሶዩ ለመግደል ማን ነው ስለዚህ በብሩሽ ልኩን እናሳዩ መበደራውን እናኮላሾ ነው የምትሉት አሀ ግን ትውስታውን ይረሳና ከዚህ በፊት የተበደረውን አልካፍልም ቢልስ ለስማለ ለካ ጥራታ ጥራታ ነው ለምን ጥብል ጋር ግን አትልን ይያለ አይደለ በጅማት ክል አፋላል ለምን ብሉት ጫፍ ላይ እንትን ብሩሻን አንተለጥ አንተ 50 ብር ጠይቀኝ ብለ ብሩሽ ካንተ ተጠልክበትማ ለኔማ 200 ብር ስለጠይቀኝ የሊስትሮ ቆን ከነሙሉ ቆባን ተለጥ ስለዚህ በብሩሽ ልኩን እናሳየው ያላችሁ ነው ለኔም እንደዚህ እንድምትተባከሩት አሃ ተባከራችሁ እኔ ልገሉኝ ነው እንደዛ ነው ቀዳችሁ እናንተ ቁጭ ባታችሁ አይጠገብም እኮ በቃ ደኖ አሉ እኔ ልሄድ ነው ቡጋሩት አጋሙ ይቀድማለህ